ስሜ ዳዊት ተፈራ ይባላል። ጠርሙስ የቦትል አርቲስት እና የፊልም ኤዲተር እንዲሁም ደግሞ የልብስ ዲዛይነር ነኝ። እንደድል ሆኖ የሚገርምሽ አርቲስት መሆን ነው የምፈልገው። አርቲስት ነው የሆንኩት። ምንም ሌላ እንትን አልነበረኝም። በጣም የምወደው እንትን ነበር። ከልጅነት የጀምሮ ነበረ የነበረው የአርቱ ፍቅር። እንደ ማንኛውም ሰዓሊ ፔንቲንግ ምናምን ነበረ የምሰራው። ስክላፕቸሮች፣ ፔንቲንግ ምናምን ነበረ የምሰራው እና አንድ ጊዜ እንደዚህ ተሰብስበን ስናወራ ከጓደኞቼም ጋር እንደዚህ ስናወራ አርቲስት የሆነ ሰዓት የራሱን ነገር ማግኘት አለበት፣ ያለበለዚያ እንደተማርነው የሰውን ስራ እየደገመ መስራት ይሆንና ራስሽን ሳታገኝ እንትን አይልም በሚለው እሱ ዝም ብዬ ሳስብ በአጋጣሚ ፓይረትስ ኦፍ ዘ ካሪቢያን የሚል ፊልም አየውኝና እዛ ውስጥ መርከብ አየውኝ ጠርሙስ ውስጥ እና እሱን ድጋሚ የሰራሁት ራሴ ጋር ማለት ነው። እሱን ከሰራው በኋላ በቃ ያንን ጠርሙስ ወደ ራሴ አርት መቀየር ጀመርኩኝ ማለት ነው። ሰዎች አርቱን እንዴት ነው እኔ አሁን ወደ ሀሳብ መጥቻለሁ፣ ምሰራቸውን ነገሮች ሀሳቡን አሁን እኔ እንትን ብለው፣ እነሱ ግን ስቲል እንዴት ገባ የሚለው ነገር ላይ ናቸው። አንዳንድ ኤግዚቢሽኖቼ ላይ ጠርሙሶች በባህሪያቸው ሲሰሩ እንደዚህ የሚገጠሙባቸው መስመር አላቸው ሁሉም ጠርሙሶች እና ይሄንማ እንደዚህ ከፍቶ ነው ያስገባው እንጂ እንዴት እንደዚህ ይሆናል ምናምን እና ከሀሳቡ ይልቅ ሰው ማስረዳቱ እንደዚህ ነው የሚሰራው፣ እንደዚህ ነው የሚገባው፣ እንደዚህ ነው እሱ ነገር ላይ ብዙ ጊዜ ይሽን ታጠፊያለሽ እና የተወሰነ ሰው ደግሞ ይረዳሻል። እንደዚህ አርት በደንብ የሚያውቅ ሰው፣ ውጭ የኖረ ሰው፣ እነሱ ደግሞ ይረዳሉ በደንብ ስለ ሀሳቡ። የተወለድኩት አዲስ አበባ ጉለሌ የሚባል አዲሱ ገበያ የሚባል አካባቢ፣ እዛ ነው የተወለድኩት። እዛ ሆነ ያደግኩት። የተማርኩትም ቤቴሌ ትምህርት ቤት ነው፣ የመጀመሪያ ደረጃ ትምህርት ቤት ቤቴሌ። ከዛ ድልበር የሚባል እዛው አካባቢ ድልበር የሚባል ትምህርት ቤት አለ፣ እዛ ነው የጨረስኩት። የተመረኩት በድራፍቲንግ ነው። እሱን ምንም አልሰራሁበትም። ልክ እንደተመረኩኝ ወደ አርቱ ነው የገባሁት። መጀመሪያም አባቴ ደስ ይለዋል ትምህርት ምናምን እና ለሱ ብዬ ነበር የገባሁት። ከዛም ልክ ትምህርቱ ምንት እንዳረኩኝ ቀጥታ እሱ እንደጨረስኩኝ ግን ራሽያን ካልቸራል ሴንተር 3 ዓመት ደግሞ አርት ተምሬያለሁ እነሱ ጋር ማለት ነው። እና እሱ ነው እንደውም በደንብ አድርጎ ወደዚህ እንትን ውስጥ የከተተኝ ብዬ አስባለሁ። ጥሩ ነው። እዛ አስተማሪያችንም ጎበዝ ነበረ። በእንደዛ መልኩ ነው ቤተሰብ እንደ ድል ሆኖ ከልጅነት ጀምሮ በጣም ነፃ ነበርኩ። በቃ በጣም ነበረ የሚያበረታቱኝ፣ ደስ ነበረ የሚላቸው ምሰራው ነገር። ልጅ እያለሁም ጋራጅ ነበረ ቤታችን ውስጥ እና በእቃዎች በምናምን እየገጣጠምኩ ምሰራቸው ነገሮች በጣም ያስደስታቸው ነበረ እና ብዙም አልተጫኑኝም እና ደስተኛ ናቸው። በምሰራው ነገር በማረገው ነገር ደስተኛ ናቸው። የተወሰነ ሪሰርቾች ሞከርኩኝ። እንትን ለማለት መርከቡ ዓለም ላይ አለ፣ መርከብ የሚሰሩ ሰዎች አሉ፣ እንደ ስጦታ ምናምን ይሰጣሉ መርከቦቹ እና እሱን የሚሰሩበትን ሜትዶች በተቻለኝ አቅም አጠናሁና እሱን ከሰራሁኝ በኋላ ከዛ በኋላ ግን ሀሳቦችን የራሴን ሀሳቦች ወደዛ ወደ ጠርሙስ ውስጥ ለማስገባት። ጠርሙስ እንዴት ነው በጣም ጥንቃቄ የሚፈልግ ነገር ነው። እንደ እንቁላል በጣም መጠንቀቅ ያለብን ነገር ነው እና የእኔም ስራዎች በጥንቃቄ እንዲያዙ ከመፈለግ የመነጨ ነገር ነው። ሀሳቦቹንም እንዲገልጽልኝ ጠርሙስን ተጠቅሜያለሁ ማለት ነው። የመጀመሪያው በጣም ከባድ ነበረ። አሁን መርከቡም በአንድ ሳምንት ልሰራው የምችለው መርከብ 2 ወር 1 ወር ከምናምን የፈጀብኝ ስሰራው እና ሳይዙ ሲያንስብኝ፣ ከዛ ደግሞ መልሼ አወጣዋለሁ። ደግሞ ውስጥ ገብቶ ከተጣበቀ በኋላ መልሶ ማውጣት አይቻልም። በቃ ጠርሙሱን ወይ ትጤዋለሽ ወይ ሰብረሽ ያንን አውጥተሽ ከእንደገና ሌላ ጠርሙስ ውስጥ ነው እንትን የምትከችው እና በጣም ብዙ ቻሌንጆች ነበሩት። ያሰብሽውን አትሰሪው። ብዙ ጊዜ ስኬች ላይ የምትሰሪውን ወደዛ ስትቀይሪው ብዙ ሀሳብ የሚያስቀይሩ ነገሮች፣ የጠርሙሱ ጫፍ በጣም ይጠብብሻል፣
ከዛ ደግሞ ሰፋ ያለ ጠርሙስ ወይ ትፈልጊያለሽ፣ ካጣሽ ደግሞ ያንን አርት የሰራሽውን መለሰሽ ታሳንሸዋለሽ። እንደዛ ብዙ ቻሌንጆች ነበሩት። የመጀመሪያው ስራዬ ላይ እንጨት፣ ጨርቆች እና ክር እና በተወሰነ ሽቦዎች ምናምንም ነበሩት። የአድዋ በዓል ላይ የአንድ የሰራሁት እንትን አለ። አድዋ ለእኔ በጣም ትልቅ ትርጉም አለው እና እሱን የሰራሁት በጣም ደስ እያለኝ የሰራሁት እንትን ነው። አንድ አርበኛ ናቸው፣ አንድ ግስላ ወይም ብላክ ፓንተር የሚባለውን እሱን አሸንፈው ባንዲራቸውን አንስተው እሱን በሰንሰለት አስረው አልምደውት እንደማለት ነው። እንደ ሀሳብ እሱን ይዘው ሀገራቸውን ይዘው ያስቀጠሉበትን ሀሳብ የሚገልጽ አንድ አድዋ ላይ የሰራሁት ስራ አለና እሱ በጣም ለእኔ በጣም ትልቅ እንትን አለው ከኢትዮጵያዊነት ጋር ስለሚገናኝ። አንድ የተማርኩበትም ነገርም ነው። ሁለት ደግሞ በጣም ለራሴ የሚገረመኝ አንድ እንትን ነበረኝ። እንደ ጨረታ ነገር የሚቀርብ ስራ ነበረ እና ነገ ሊቀርብ ዛሬ እየሰራውኝ አልቆ በአጋጣሚ አንድ የቤት ልጅ ነበረች የተከራይ ልጅ፣ በአጋጣሚ ዞር ብዬ ስመለስ ሰብረው አገኘሁት ማለት ነው። እና ነገ ነው የሚቀርበው፣ በጣም ረጅም ጊዜ የፈጀብኝ ስራ ነው ምናምን እና ከዛ ምን አደረግኩት እዛው ተሰብሮ ሳየው ሌላ ሀሳብ መጣልኝ፣ እዛው እያየሁት ማለት ነው። እና ራሱኑ በዛው አይነት መንገድ ተሰርቶ እርዳታ ድርጅት እንትን ነበረ ኤግዚቢሽኑ፣ የተሰበረውን ጠርሙስ እንደ ሀሳብ ተቀይሮ አንድ ህፃን ልጅ ቁጭ ብሎ ራቁቱን ያለ ህፃን ልጅ እንደዚህ አንሱኝ የሚል ህፃን ልጅ ከስር መሬቱ ላይ የተሰባበረ ጠርሙስ ያለበት ኤንቫይሮንመንት ሆኖ ከዛኛው ካሰብኩት በበለጠ መንገድ ሀሳቡ ተገለጸ። እና እንደዚህ ኢንስፓየር የሚያደርጉኝ ነገሮች አሉ። ጠርሙሶች ላይ እንደዚህ አዳዲስ ነገሮች ሳይ ምናምን ወዲያ ወደ ሀሳብ መቀየራቸው እንትኖች አሉ። ምንድነው መጀመሪያ ሀሳቦቹ ስኬቹ ላይ ይሰራና ያ ሀሳብ በምን አይነት መንገድ ይገለጽ፣ በምን አይነት ጠርሙስ፣ ትልቅ ጠርሙስ ውስጥ ይሁን ወይስ ትንሽ ጠርሙስ ላይ ይሁን የሚለውን ከዛ በኋላ ነው። ግን ጠርሙሶች ሳይም ወዲያው ወደ ሀሳብ የመቀየር እንትን አለ። እንደውም ብዙ ሰዎች እንደዛ ነው፣ ጠርሙስ ሲያዩ ለዳዊት እንስጥ ወይ ነገር የሆነ ነገር ይሰራበታል ምናምን ይላሉ። እና እንደዚ አይነት እንትኖች አሉ። እና ያው ባገኘሁትም ሰራለው፣ ግን መጀመሪያ ያው ዲዛይኑ ስኬቾቹ ላይ ነው የሚያልቀው። እዚህ ሀገር ላይ ያው ብዙ እንደ ልብሽ የምታገኛቸው ጠርሙሶች ስለማይኖሩ መጀመሪያ ተሰሪውና ሀሳቡን አንዳንድ የምታገኛቸው አሉ። አሁን እንደዚህ የውስኪ ጠርሙሶች ምናምን እነሱ ላይ በጣም ነው የምሰራው እና እነሱን ኦልሬዲ ስለማገኛቸው ሀሳቡን ማስቀደም እችላለሁ። ሌላውን ግን እየፈለግኩኝ ምናለሽ ተራ የሚባል ቦታ አለ፣ እዛ ከሚገኙ እንትኖች ነው የምሰራው ማለት ነው። እኔ አርቶቹ በጣም በጥንቃቄ ሀሳቦቹ በጥንቃቄ እንዲቀመጡ እንዳልሽውም ደግሞ የሚያስኬድ ነው። ሰውና ጠርሙስ ተሰባሪ ነው። ህይወትን የሚገልጽ ነገር አለው ጠርሙስ። አንድ ቀን ሁላችን እናልፋለን፣ ባለን ጊዜ ደግሞ አብርተን ተወልውለን የምንቀጥለው እንትን አለ እና በዛም መንገድም ያስኬዳል። ኤግዚቢሽን ሲኖረኝ ለምሳሌ ርዕስ ይኖረዋል። አሁን ኤንቫይሮንመንት ላይ የሰራሁት የግሎባል ዋርሚንግ ላይ ነበረ ኤግዚቢሽን ነበረ እና እሱን ሙሉን ስሰራው ሀሳቡ አንድ ያለ ስለ ኤንቫይሮንመንት ነው የሚሰራው። እሱ ሙሉ ስኬቹ ይሰራል፣ ሀሳቡ ይሰራል ምናምን ያልቃል። ከዛ ቀጥታ ወደ ማቴሪያል ፍለጋ ነው ምትጁ። ከዛ ምናለች ተራ ነው እንዳልኩሽ፣ ብዙ ነገሮች የሚገኙት እዛ ነው። ቦታው ራሱ በጣም ኢንስፓየር ያደርጋል። ብዙ ነገሮችን እንድታስቢ እንድትፈጥሪ ያደርግሻል። ቦታው ላይ ያለው ነገር በጣም ብዙ ነገር ነው የምታገኝበት እና እዛ ሄጄ ጠርሙሶቹን እፈልጋለሁ ማለት ነው። ከዛ እነሱን ካገኘሁኝ በኋላ ወደ ቤት ደግሞ አመጣውና አጽድቻቸው፣ ያው እዛ ብዙ ጊዜ እንትን ጥሩ ሁኔታ ላይ ስለማይሆኑ በደንብ አጽድተሽ ወደ ራስሽ ወደምትፈልጊው ነገር ትቀይሪያቸዋለሽ ማለት ነው። ብዙ አይነት ነገሮች ነው የሚጠቀሙት። ጂፕሰም እጠቀማለሁ፣ ሽቦ እጠቀማለሁ፣ አንዳንድ ስፖንጆች እጠቀማለሁ፣ ጨርቆችን እጠቀማለሁ፣ እንጨቶቹንም አሁን ለቅርጽ እነሱን እንጨቶቹን እየቆራረጥኩ በእነሱ መንገድ እሰራለሁ።
እና ይሄ ነው ምለው ማቴሪያል የለኝም። ረጅም ጊዜ ፈጀብኝ ያኛው የመጀመሪያው የመርከቡ እሱ በጣም ረጅም ጊዜ ፈጅቶብኛል። ብዙ ነበረ በቃ አንት እንዳሰብኩት አይመጣም አልገባም ይለኛል። መጀመሪያ እንዳልኩሽ ሁሉንም በታትነሽ ውጭ ሰርተሻቸው ከዛ እያንዳንዱ መለሰች ስለሆነ ትገጣጠሚያቸው አንደኛው ላይ ገባልሽ ይችላል ሊሰፋ ይችላል መለሰች ትንትን ታደርጊያለሽ ድጋሚ እንዳዲስ እና በደንብ ኤክስፐሪመንት የሰራሁበት እሱን ነው ብዬ አስባለሁ። የመጀመሪያው ስራ የመርከቡ ማለት ነው። አንድ ነገር የመጀመሪያ ስትሆኚ ጥሩ ነገር አለው ማለት ተቀባይነትሽም አሪፍ ይሆናል። አዲስ ነገር ነው ሰው አዲስ ነገር ማየት ይፈልጋል። ግን ከዛ በኋላ ምን ይሆናል? ኃላፊነት መሸከም ይሆናል። ኃላፊነት ተሸከሚ ደግሞ የምትሰሪው ነገር ላይ በጣም ጥንቃቄ ማድረግ ይኖርብሻል። ማለት ይሄ ሰው ሌላ ሰው ሰራው ሌላ ሰው ነው እኔ ሰራው ተብሎ ላንቺ እዚህ ጋር ከበር የሚደረግ ነገር የለውምና ሁሉም ነገር አንቺ ላይ ስለሆነ የሚወድቀው በጣም መጠንቀቅ ይጠይቃል። አሁን እኔ እንደውም በጣም የተቸገርኩት የምሰራቸው ስራዎች አብዛኛውን የውስኪ ጠርሙሶች ናቸው፣ የመጠጥ የወይን ምናምን ናቸው ጠርሙሶቹ አብዛኛው። እና ብዙ ጊዜ የኔን ስራ ልጆች ሲያዩ ይደውሉልኛል፣ እንደዚህ ሞከር ነው ይህንን ነገር እና እንደዚህ ይህልን እስቲ ምናምን። እና በጣም ልጆችን ኢንስፓየር የሚያደርግ ነገር አለው ይሄ ነገር እንዲገባ ምን ጠያቂ ፍይ ስለሆኑ እነሱ በጣም እንትን ያደርጋቸዋል። እና የመጠጡን ነገር ከእነሱ ጋር ማገናኘት እንዳይሆን በጣም ሀሳብ ይዘኛል። እና ጠርሙስ እዚህ ሀገር የሚሰራበት በቀላሉ ፋብሪካም አለ፣ ግን እነሱ በማስ ትልቅ ነገር ስለሆነ አዘሽ መሰራት የምችው እንደዚህ አለ። እኔ ደግሞ በአቅሜ ሊሰሩልኝ ስለማይችሉ እሱ ነገር ትንሽ እንትን ያደርጋል። እና ኃላፊነትም አለው ጥሩም ነገርም አለው። አርትን በአጠቃላይ ኢትዮጵያ ውስጥ እንደ መተዳደሪያ መቁጠር አስቸጋሪ ነው። ግን ምንድነው የተለየ ነገር ደግሞ አንዳንድ ጊዜ ይዘሽ ስትመጪ ተወዳዳሪ ስለማይኖርሽ ተቀባይነቱ ከፍተኛ ይሆናል ማለት ነው። የገባቸው ሰዎች በደንብ አድርገው ከአንቺ እንትን ያደርጋሉ። ግን ምንድነው ሌሎች ነገሮችን አርቲስት ስትሆኚ ሌሎች ነገሮችን አብረሽ የምትሰሪበት ነገር ቢፈጠር ጥሩ ነው እንጂ ልክ ነው፣ አርትን መተዳደሪያ ማድረግ ከባድ ነው። ጠርሙስን እንዳልሽው ካለቀ በኋላ ተጠቅሞ ብዙ ጊዜ ይጣላል፣ ወይ ደግሞ ውሃ መቅጃ ምናምን ይደረጋል እኛ ሀገር ላይ። እና ያንን ነገር እንደዚህ ዋጋ ወዳለው ነገር ስታመጭው ከዛ ደግሞ እንዳልሽው ዋጋ ሲለጠፍበት እንዴት ይህንን ይሄ የሚጣልቅ አይደለ እንዴ እንዴት ይህን ያክል ነገር እንትን ይላል የሚል ነገር ይመጣል። ልክ ነው። ግን ምንድን ነው ያው ለማስረዳት አርቱ እንዴት እንደሚሰራ እዛ ውስጥ እንዴት እንደሚገባ በደንብ አድርገሽ ለሰው በደንብ ትገልጭለት እና የመረዳት እንትኑን ከፍ ካለ በኋላ ከዛ በኋላ ወደ ሽያጩ መንገድ ታመጫዋለሽ ማለት ነው። በጣም ትግስት ይጠይቃል። በቃ በጣም የሚፈታተንሽ በቃ ሲወድቅብሽ በእንደዚህ በእጅሽ ገብተሽ የምትሰሪው ነገር ስላልሆነ በረጃጅም ሽቦዎች ይዘሽ ስለሆነ በጣም ጥንቃቄ ይጠይቃል። የተሳሳተ ቦታ ከተጣበቀብሽ ከዛ መልሰሽ ለመስራት በጣም ትግስት ነው የሚፈልገው እንጂ ሌላው ነገር እንደውም ሰው ካየው በኋላ ደግሞ ሊሰራው የሚችል ይመስለኛል። አሁን አርቲስት ሆኖ ያን ያክል እንትን ከባድ ነገር ነው ብዬ አስብ፣ ግን ትግስት ይጠይቃል። ረጅም ትግስት ይጠይቃል። አሁን ላይ አሪፍ ነኝ። አሁን በጣም ማስተር እያደረኩት ስለመጣው አሁን በደንብ ረጅም ሰዓት መቀመጥ ይችላሉ። አንድ 4-5 ሰዓት አንድ እንትን ላይ ቁጭ ብዬ ለመጨረስ ማለት ነው። ከዛ ያው ሙሉ ቀንም ሰሪው ትችያለሽ፣ ግን ያለማቋረጥ ያን ያክል ሰዓት ቁጭ ብለሽ እንትን ማድረግ መስራት ይቻላል። አብዛኛውን የግሩፕ ኤግዚቢሽኖች ላይ ነው እንትን ያደረጉት እና የግሩፕ ኤግዚቢሽን ላይ የሌላው አርቲስት ብዙ ተከታዮች ስለሚመጡ እነሱን ለማየት መጥተው በዛው ያንቺን ስራ ስለሚያዩ በጣም ይደነቃሉ። የኔ ስራዎች ላይ ብዙ ጊዜ እንዴት ገባ የሚለውን ነገር እንዳልኩሽ ከአርቱ በላይ እንዴት እዚህ ውስጥ ገብቶ እንዴት ተቀመጠ የሚለውን ነገር አንዳንዶቹ አንስተውም ራሱ እንደዚህ ሊመቱትም ይችላሉ፣ ይህ ነገር ለዚህ ምናምን ብለው ሊያነቃንቁትም ይችላሉ። እና ብዙ በቃ እንደዚ አይነት እንትኖች ይገጥምሻል። እና በጣም ጥሩ እንትን አለው፣ ፊድባክ አለው፣ በጣም ደስ የሚል እንትን አለው። አሁን ምንድን ነው እንዳልኩሽ እዚህ ሀገር ላይ ኖሮ የጠርሙስ ትልልቅ ጠርሙሶች መሰራት የሚችሉበት መንገድ ቢፈጠር እዛ ጋር በጣም አሪፍ ትልቅ መታየት የሚችል ነገር
መፈራት የሚችልበት መንገድ አለ። ተስፋ የቆረጥኩበት ፖርትሬት ልሰራ አስቤ ነበረ፣ የራሴን መልክ። ብዙ አርቲስቶች እንትን ላይ ኢሻራ ላይ የራሳቸውን መልክን ፖርትሬት እየተሰራ እንትን ይላሉ እና እኔ ጠርሙስ ውስጥ ነበረ መስራት የፈለግኩት። ተስፋ አልቆረጥኩም። በእርግጥ እሰራዋለሁ፣ ግን ጀምሬው በቃ ከአቅሜ በላይ ነው የሆነው። ማለት እኔን መምሰል አልቻለም እና ተውኩት እና በቃ እሱን አሁን አቁሜው የሆነ ጊዜ እስኪመጣ ድረስ እንግዲህ እሰራዋለሁ ብያለሁ። ከጠርሙሱ ውጪ አሁን በቅርቡ የወጣ ፊልም አለኝ ፕሮዲስ ያደረኩት እና ኤዲቲንግም እኔ ነኝ የሰራሁት፣ ካሜራም በተወሰነ መልኩ። ስራው በጣም አድካሚና ሰልቺ ረጅም ጊዜ የሚፈጅ ስለነበረ እንደዚህ ለባለሙያ መስጠት አልቻልኩ እና አርቲስት ደግሞ ስትሆኝ ሁሉም ነገር እችላለሁ ብለሽ ነው እንትን የምትይው እና ብዙ ጊዜ ሞክረናል፣ ግን አሪፍ ነገር ሰርቻለሁ ብዬ አስባለሁ። ሌላ የልብስ ዲዛይኖች እሰራለሁ፣ የባህል ልብሶች ምናምን አንዳንድ እንትኖች እሰራለሁ። ያው እነሱ በእርግጥ የተለመዱ ናቸው። የራሴን ነገር ግን ወደ ራሴ ነገር ለማምጣት እየጣርኩኝ ነው። የመስቀል ወፍ የሚል ብራንድ ክሬት አድርጌ እሱን በደንብ አድርጌ ለመስራት ነው ፕላን አድርጌ ያለሁት። አንዳንድ ደግሞ እንደዚህ የፔንስል ባግ ህጻናት ምናምን እንደዚህ ትንሽ ለየት ያሉ በስማቸው የተሰሩ ማለት ኢትዮጵያዊ የሆኑ ነገሮችንም እነሱን ክሬት ለማድረግ እሞክራለሁ። እንደዛ ነው። ለእኔ አርት እንደ ቢዝነስ አይደለም። እሱን የሰራውበትን እንትን ኖርማሊ አሁን የሚሰሩ ፊልሞች ቢሆኑ ሶስት ፊልም ምናምን ይሰራበታል፣ ያን ጊዜ ያጠፋሁትን የሰራውበትን ታይም። ግን ምንድን ነው መሞከር ነው እኮ። አሁን የእኔም ስራ ፐርፌክት ሆኖ አይደለም። ስራውን ስታዩ ብዙ እንከኖች፣ ባለሙያዎች ብዙ ነገሮች ሊያወጡበት ይችላሉ። ግን ከዛ ተነስተን እየቀጠልን ብንመጣ አሁን ሆሊውድ ያለበት ደረጃ ምንም አይደረስበት ምክንያት የለም። ልጆች ላይ ለመስራት ሀሳቡ የመጣልን አንድ ጓደኛ ያለ ስክሪፕት ራይተር ነው። ማለት ኢትዮጵያ ውስጥ አሁን በሲኒማ ደረጃ ለልጆች ፊልም እየተሰራ አይደለም። አጠቃላይ አርቱ ለልጆች ብዙም እንትን አይደለም፣ ጥሩ አይደለም፣ በእኔ እይታ ማለት ነው። ልጆች ደግሞ ያው እነሱ ላይ የሰራነው ነገር ነው ትልቅ ቦታ የሚደርሰው። አገር የሚረከቡትም እነሱ ናቸው አገርንም ሊያሳድጉ ሊቀይሩ የሚችሉት እና ለምንድን ነው ይህን ነገር የሆነ ነገር ማናረገው በሚል አወራንበት። በአጋጣሚ ኤዲቲንግ ምናምን ስለመሞክር በሰዓቱ እንደውም አኒሜሽን ነበረ ልንሰራ የነበረው። ከጀመርነው በኋላ ወደዚኛው ሀሳብ መጣን ማለት ነው። ከዛ ይሄኛውን ሀሳብ መጣ ነው ሊያስተምር የሚችል ነገር ልጆችን፣ አሁን ወላጆችን የሚያስተምር ቤት ውስጥ መድኃኒት ልጆች ቤት ማድረግ እንደሌለባቸው የሚያሳይ ነገር አለው። ልጁን በመሀል ተረቶች ይወሩለታል። አያቱ የነገሩት ተረት ትዝ እያለው በተረቶቹ ነው ቤቱን የሚፈልገው እና ተረቶቹ ላይም ብዙ ጥሩ ጥሩ ነገሮች ስለ ኢትዮጵያዊነት የሚያስተምሩ ነገሮች አሉት። ስለ አድዋ፣ ኢትዮጵያዊ ማለት ምን እንደሆነ ልጆች ላይ መቅረጽ መቻል አለብን ብለን እናስባለን እና እሱን ሀሳብ አድርገን ነው ፊልሙን ልንሰራ ይቻል ነው። ከስራ ውጪ ጓደኞቼ ጋር አብረን እናወራለን። ጥሩ ጥሩ ሀሳብ የሚያነሱ ጓደኞች አሉ እና ከነሱ ጋር ብዙ ነገሮችን እናደርጋለን፣ ሀሳብ ሼር እንደራረጋለን ከነሱ ጋር። ሌላ ኤግዚቢሽኖችን ያለው የአርት ኤግዚቢሽኖችን እየዞርኩኝ ያለው እንዲህ ለየት ያሉ ነገሮች ሲኖሩ እየሄድኩኝ እነሱ ጋር እንትን አድርጋለሁ። ስሜ ጸጋለት ተፈራ እባላለሁ። ሰዓሊ ነኝ። ስሜ ሳምራዊት ጴጥሮስ ይባላል። የተምሳሌ ክችን ወይንም አሁን የምንገኝበት ክችን ፋውንደር ነኝ። ትውቃችን በልጅነታችን ነው። የስዕል ትምህርት ስንማር የክረምት ኮርስ ነበረ፣ እዛ ላይ ነበረ የተዋወቅ ነው። ከዛ ጊዜ ጀምሮ እስካሁን ድረስ ጓደኛሞች። ዳዊትን ረጅም ጊዜ ነው የማውቀው። ኦልሞስት ያው ቤተሰብ ነን ማለት ይቻላል። ረጅም ጊዜ እንተዋወቃለን። ዴቭ ተረጋግቶ የሚሰራ አይነት ሰው ነው እና በጣም ትዕግስት አለው እና ይመስለኛል እንደውም ትዕግስት ስላለው ነው እንደዚህ አይነት ስራዎችን ለመስራት የቻለው ብዬ አስባለሁ። በጣም ወድለት ስራ ለእኔ ስጦታ የሰጠኝ ስዕል አለ አንድ እና እሱን በጣም ወደዋለሁ። አደይ አበባ አለው ውስጡ እና ለአዲስ አመት ነው የሰጠኝ እና እኔም ለሱ ስራዬን ሰጥቼዋለሁ እና እርስ በርስ ተቃይረን ነው ስራውን እና በጣም ነው ወድለት። ይሄኛውን ስራ ብዬ አንድ ስራ ብቻ መጥቀስ አልፈልግም።
ሐሳቡን ነው ማደንቀለት የሥራውን መነሻ ሐሳቡን ወይንም ኢማጂኔሽን ምንለው ፓርት ምክንያቱም እሱ አንደኛ የመጀመሪያው የቦትል አርት አርቲስት ነው ያው እንደምታቂው እና ቦትሎች በትላልቅ ማዕድናት የሚሰሩ ትልቅ ክብር ሊሰጣቸው የሚገባቸው ሥራዎች ናቸው። እርካሽ አርገን የምንጠላው ነገር አንስቶት ክብር ሰጥቶት ጥበቡን ወይንም ሐሳቡን በዛ ማምጣቱ ለኔ በጣም እንዳከብረው ወይንም እንዳደንቀው ያደርገኛል። ትግስቱ በደንብ ያስደንቀኛል። በጠርሙስ ቀዳዳ ውስጥ ያስገባ ትላልቅ ሐሳቦችን የሚሰራበት ትግስትና ከዛ ሐሳቦቹም ትላልቅ ሐሳቦች ነው የሚያነሳው እሱ ነገሩ በጣም ያስደንቀኛል። መመኝለት ነገር ዴቭ ዓለም አቀፍ አርቲስት እንዲሆን መመኝለታለሁ። ምክንያቱም ሐሳቦቹ በጣም ሰፊ ናቸው። ላይክ በጠርሙስ ውስጥ ቢሆንም ግን ዓለምን እንትን የሚገልጹ ስራዎች ናቸው በያስባለው። ስለዚህ ዓለም አቀፍ አርቲስት እንዲሆን መመኝለታለሁ። በዚህ ደረጃ ማሰብ ከቻለ ትላልቅ ሌሎች ሐሳቦችን ማምጣት ስለሚችል በደንብ በርትቶ ሌሎች የተለያዩ አዳዲስ ሐሳቦችንም እየጨመረ ቢሰራ ዋናው ነገር ወደዚህ ስራ መግባት ለሚፈልጉ ሰዎች አንደኛ ትግስት ነው የሚጠይቀው። በጣም ትግስት ይጠይቃል በጣም። ሁለተኛ ደግሞ ምንድነው አርቱን የእውነት መውደድ አለባቸው እንጂ ይሄን ሰርቼ ይሄን ያክል ነገር አገኝበታለሁ ወይም ይሄንን ወዲያውኑ የሆነ ነገር የሚፈልጉ ብዙ ሰዎች እንደዛ ወዲያው የሆነ ነገር እንዲያገኙ የሚጠብቁ ሰዎች አሉና እንደዛ ማሰብ የለባቸውም ጭራሽ። እንደዛ ባይሞክሩት ነው የሚሻለው። እናም ጥንቃቄ ይፈልጋል። ጠርሙሶች ሊሰበሩ ይችላሉ እናም ራሳቸውን ተጠንቅቀው ይሰሩ አሪፍ ነው። ሁለት ደግሞ በአጠቃላይ እንደ አዲስ ጀማሪ አርቲስት መግባት ለሚፈልግ ሰው ምንድነው አሁን እኛ ሀገር ባለ ሁኔታ በጎን የሆነ ሊሰሩት የሚገባቸው ስራ ይኖራል ወይም የሚማሩት ነገር መኖር አለበት። እሱ ሰፖርት ያረጋቸው ነው አርቱን ማስቀጠል የሚችሉት። ይሄ ቴሌቪዥን ሾው ነበረን ከብሩኬሽ ተላ ጋር በጥበብ እንኑር የሚል ቲቪ ፕሮግራም ነበረን እና እዛ ላይ አርቲስቶቹን እየዞርን በየቤታቸው ኢንተርቪው እናደርግ ነበረ እና እነሱን በመንጠይቅ ሰዓት በቃ የማየው ነገር ጥሩ አልነበረም። ለምን መሰለሽ አርቱ ላይ ብቻ ነው ህይወታቸውን የሰጡት። አርቱ ደግሞ ብዙም ኢትዮጵያ ውስጥ ያው ወደ ገንዘብ የሚመጣ ህይወት የሚቀይር ነገር አይደለም። አርቱ በቃ እንደ አርት የሚፈልጉትን ሀሳብ የሚገልጹበት በደንብ ራሳቸውን የሚያስተዋውቁበት ነው እንጂ እኛ ሀገር ላይ ገንዘብ መስሪያ ተብሎ ይሄ እንደንትን መታሰብ የለበትም። እና ያንን ነገር አይቼ ነበረ እና ስለዚህ ምንድነው መሆን የነበረበት ሰው አንድ አርቲስት መጀመር ሲፈልግ በጎን የሆነ መስራት ያለበት ነገር አለ። ከዛ ለተጨማሪ አርቱን መስራት አለበት። ይሄንን ሁሉ ጊዜ መናገር ፈልጋለሁ አዲስ ለሚመጡ አርቲስቶች ማለት ነው። ያው መቼም ሰው ያስባል እንግዲህ እግዚአብሔር ይፈጽማል ነው የሚባለው። ግን ብዙ እንትኖች አሉኝ። አሁን ከውጪ ሀገር እንትኖች ጋርም የተጻጻፍኩኝ ነው። ፈረንሳይ ጁን 29 ኤግዚቢሽን አለ። እዛም ላይ ተጋብዣለሁ። በጣም ላሳድገው ፈልጋለሁ ጠርሙሱን። በአጋጣሚ በኔ ሰርች ባደረኩት እኔን የኔ አይነት ስራ የሚሰራ ዓለም ላይ አላገኘውም። እኔ እንደኔ እንግዲህ እኔ ሰርች ሳደርግ አላገኘውም። አሉ ጠርሙሶች ላይ የሚሰሩ ፔንቲንጎች ላይ ወይ ባሻዋ በመናም በመናም ይሰራል። ልክ የኔ አይነት አሰራር ግን የሚሰራ ሰው አላገኘውምና ሌሎችም እንደዚህ የውጪ ዜጋዎችም ይመጡ ነበር ቤትና ይሉኛል እንደዚህ አላየንም እንደዚህ እንደዚህ። ስለዚህ ይሄ ዓለም ላይም አዲስ ነገር ሊሆን ይችላል እና ማስተዋወቅ አለብን ምናምን ይሉኛል። እና እስቲ ከሆነ እሱን ደግሞ ኢትዮጵያን የሚያስጠራ ነገር ለማድረግ እሞክራለሁ። በፋሽን እንዳልኩሽ የመስቀል ወፍን አሪፍ ደረጃ ማድረስ ፈልጋለሁ። ምስጋና ያው መጀመሪያ ፈጣሪ ነው የምታመሰግኝ። ያው ለዚህ ሁሉ ነገር እዚህ ላበቃን እሱ እናመሰግናለን። ከዛ በመቀጠል ቤተሰቦቼ በጣም ነው የሚደግፉኝ እስካሁንም ድረስ። ማለት ሌላ ስራም ስራና የሆነ ነገር አድርግም ጫና ምናምን የለም ፋሚሊዎቼ ላይ። ሁሉንም በጣም ላመሰግናቸው እወዳለሁ። ጓደኞቼንም እንደዚሁ ሀሳብ የሚሰጡኝ በእንደዚህ በእንደዚህ ቢሆን እነሱም ከጎኔ ያሉ ሁሉም ከጎኔ ያሉ ሁሉንም አጠቃላይ አመሰግናለሁ። ኢትዮጵያን ሕዝብ አጠቃላይ ማመሰግን እፈልጋለሁ።